تينا استلن اندمنا اللاچو يتكبراچو يهنانا دي سلتاو زينا تكتاتاو چاچن ابي يحمد بدبر الياس يدرسبت نفصوم شنفتنا بنصو الله يدرسو نچفچفام لما شفافن بما سبت لانتنا لوت يدرغو ياستهنيا زغابي فيلم راسون كون جال نصا لمارغ بكفتهنيا غزي بيتغز وطاتوچن سبسبو يسراو دراما انجي አንደም ፋኖ እንዳልተማረከና የተሰዋ አንደ ፋኖ ከመኖር ውጪ ምንም አይነት ፋኖ መገኘት እንዳልቻለ ሃናና ዲስ ከተማኝ ምንጮቹ አረጋግጧል። እስከንደር ነጋንም ቢሆን ማግኔት ያቃተው ያብይ አህመድ ወራሪ ኃይልም ዛሬ ላይ ያማራ ዝባዊ ለፋኖና እስከንደር ለማጋጨት ከፍተኛ ጥረት እያደረገ ነው። ምንጫችን ለሃናና ዲስ እንዳረጋግጡልን ከሆነም አሁን በአማራ ክልል ዲስ ፕሮጀክት ተጀምሯል። ፕሮጀክቱም ያማራ ዝባዊ ለፋኖን እስከንደር ነጋን ሃናና ዲስና የተለያዩ ሚዲያዎችን ማጥፋት የሚል ነው። ይሄን ዲዮን አሰተኛ አክቲቪስቶችን መቅጠርና መጀመሪያ ከድርጅቶች መጀመር የሚል ፕሮጀክት መጀመሩን ውስጥ አዋቂ የደንነት ምንጮች ከባህር ዳር ለሃናና ዲስ አስረድተውናል። በተመሳሳይ እስከንደር ነጋ ደንበጫ አካባቢ ያለ በማስባልም በአሰተ ንጹሃን ለመጨፍጨፍ የገባው ኃይል ሳይሳካለት ቀርቷል። ለዚህ ደግሞ ድራማ ሴራ ሲሩ እንደሆነ ሃናና ዲስ አረጋግጧል። ያብይ አህመድ ወራሪ ኃይል ደፈና ማራን ለማጥፋት ወደ ክልሉ በገባበት በዚህ ወሳኝ ጊዜ ላይ አማራውን ድቦ የመጣበትን የመጥፋት አደጋ እንዳይከላከል ለማድረግ ነብይ አህመድ በጥቀጥረኛ ባዴን ገረዶች አማካኝነት ያሰት ፕሮፓጋንዳ እየሰሩ ነው። ወደ ምራብ ጎጃም ዞን ለጭፍጨፋ የገቡ ያብይ አህመድ ድንገት በለስቀንቶ ተስከንደር ነጋን አግኝተው ቢረሽኑ ጥላሁና በጅ ያስገደሉ ለማስባል ባና መሳይ መኮንንና ሙሉ ጌታን በርበር በኩል ከፍተኛ የሆነ አሰተኛ ፕሮፓጋንዳ ያስነገረ ነው። ነገሩ እንዲህ ነው። አሁን ያማራ ህዝባይ ለፋን ነው በአማራ ክልል በርካታ ብርጌዶችን አቋቁሞ ከፍተኛውን ተጋድሎ በሸዋ በወሎና በጎጃም እያደረገ ድል እየቀናው ነው። አሁን የአማራ ህዝባዊ ፋኖ ባለበት ከብረት የጠነከረ አቋሙ ላይ እስክንድር ነጋ ተዋጽኦ ተጨምሮበት ወይም የእስክንድር ነጋ ተዋጽኦ የሚጨምርበት ከሆነና በትብብር የሚሰሩ ከሆነ አብይ አህመድም ህልውናው ባጭሩ እንደሚቀጭ ግልጽ ሆኖ ታይቷል። እንዳይሆን ደግሞ ያማራ ህዝባዊ ፋኖ መሪዎችና እስክንድር ነጋ አብይ አህመድ አሰተኛ ድራማ መጣላት አለባቸው። በመሆኑም በመካከላቸው ለመጥለፍ ያማራ ህዝባዊ ፋኖ አባልና አመራር የሆነው ጥላሁን አበጀ ባንዳ ሆኖም እስክንድር እንደጠቆመ አድርጎ በሁለቱ ድርጅቶች መካከል ያለው ልዩነትም ወደ ህዝባው ወርዶት ልዩነቱ አርጎ ከጎጃም እስከ ጎንደር ከሸዋ እስከ ወሎ ከአሜሪካ እስከ አውሮፓና በመላው ዓለም ድረስም አሁን ላይ ጠንካራ የሆነው ያማራ ህዝባዊ ፋኖ ተቀባይነት እንዲያጣና እስክንድር ነጋ ድንገተኛ ሞት ከተፈጠረ በህዝባ ኃይል ፋሳቦ ህዝባዊ ቀው እንዲተፋቸው ለማድረግ ያለመ ትልቅ ፕሮጀክት ነው። ነገር ግን ጥላሁን አበጀ በእንዲህ አይነት ተግባር ላይ የሚሰማራ ሳይሆን እንዳልሆነ ግልጽ ነው። ይህም ሊታሰብበት ይገባል። ጥላሁን አበጀ ራሱ የሆነ ግለሰባዊና ድርጅታዊ ክስተት ካለበት እንኳን በአማራ ህዝባዊ ፋኖ ከፍተኛ አመራሮች በኩል ተገምግመው ወጣቶች ችግሮች ተፈተው የጀመረውን ትግል ይቀጥላል እንጂ ላምባለውለበት ክበት ለቀም አይነት ያሰት ዲስኩር እየተደሰኮረ የአማራ ህዝባዊ ፋኖን ስም በማጥፋት እስክንድር ነጋ ጋር ለማጣላት የሚደረገው ሴራ በግልጽ መክሸፍ አለበት። በአብይ አህመድ ራብጣ ወራሪ ዶላር ሲከፈል የነበረው ጓድ ቋቆ መሳይ ኮመኮንን ከመቼ ጀምሮ ነው ያማራ ተጋይ የሆነው ለሚለው ለአማራ ህዝብ ትክክለኛ ጥያቄ ነው። ያማራ ተግል ጌታውን ደሞተበት የሜዳ ባቂላ መንገደኛው የቆረጠ የሚዘነጠፈው የሚበላውን የለፈ የገደመውን ሰው ሁሉ የሚበላው አንዶ መቶ ሲዘርፈው እንደሚውለው መሬት አይነት ሆኖ እንጂ በርና መስኮት የሌለው የደካማ ቤት ሆኖ እንጂ ግንቦት 12 ቀን 2014 ዓመተ ምህረት በአርበኛ ዘመነ ካሴ ላይ ጦርነት ሲታወጅበት መሳይ መኮንንም የአርበኛ ዘመነ ካሴን ፎቶ በመለጠፍ አሳይ የሚጠመደው አሁን አፉን ሲከፍተው አርበኛ ዘመነ ካሴ አፉን ከፍቷል እንዳፋጥመዳችሁ ግደሉት ብሎ ነበረም። አብዛኛው የማህበራዊ ሚዲያ ተቃዋሚ የሆነ ተጠቃሚ ሆነ አማራ ማህበረሰብ ውሃን ከጥሩ ነገርን ከስሩ መርምሮ መቀበል አይፈልግም እንጂ ባለፈው ጊዜ እነ መሳይ መኮንን አሸባሪ ሲባሉ የለየለ ድራማ እየተሰራ እንደሆነ ለማረጋገጥም ሃናና ዲስ ተጨባጭ የሆኑ ሌሎች ሰዎች ጋር መረጃ ማጣርተው ነበረም። ነገር ግን ህዝባችን እውነትን ሳይሆን ሀሜትን መቀበል እንደ ልምድ ስላደረገው እኛም ጊዜውን ጠብቀን እውነቱን የምንዘረግፍ ይሆናል። በዚህ አጋጣሚ የጋዜጠኛ ሙሉ ጌታን በርበር አስቸኳይ መልስ እንዲሰጥ ሃናና ዲስ እያሳሰበ አሁን የአማራ ህዝባዊ ፋኖ እና ለአማራ ህዝብ የምታገሉ ሚዲያዎችን ለመበተን እየተደረገ ያለው ሴራ በአስቸኳይ መክሸፍ ስላለበትም ሙሉ ጌታን በርበር መልስ የማይሰጥ ከሆነ የማይቀረውን ነገር ልንጋፈጥ ግድ ይለናል። ባህር ዳር መሽጎ ጫፍ በኩንታል እያደረቀቁ ጥላሁን አበጀንም ሆነ የአማራ ህዝባዊ ፋኖን እስክንድር ነጋ ጋር ማላተም ሆነ ማጣላት የአማራ ህዝባዊ ፋኖን ከእስክንድር ነጋ ጋር
ፍጹም ለዩነት እንዲገም ማድረግና አማራን በስራይ መከፋፈሉን በማጣላት በፍጹም እንደ ለማይሰጠው ጉዳይ በመሆኑ ባህር ዳር ላይ መሽጎ በአማራ ክልል ኮሙኒኬሽን ቢሮ ሐላፊ በግዛቸው ሙሉነና በነሰማጥሮና በጀት አይዟችሁ ባይነት አማራን ማበጣበጥ እንደማይቻል በተግባር ማረጋጋት ግድ የሚልበት ጊዜ ላይ ተደርሷል። አሁን እነርሱ የጀመሩት በመሆኑ እኛ ብንጨርሰው ግድ ይለናል። በየቀኑ ከግዛቸው ሙሉነና ከሌሎች ባዴን ባለስልጣናት ጋር ያደረጉትን የአካል ንግግርና ሌሎች በርካታ ሰነዶችን እንዲሁም ተጨማሪ የዚህ ፕሮጀክት አባላት የሆኑ ግለሰቦችን ይዘን የምንመለስ መሆኑን እየገለጽ የለቱ ቀልይን ጥላሁን አበጀ ፓስፖርት የለውም። ወራሪ አብይ አህመድም እየተሸነፈ ሲሆን ሆዳደር የባዴን ባንዳ ባለስልጣናት ደግሞ አሁን ላስተንፋሳቸውን ለማስቀጠል ሲሉ አማራን መከፋፈልን እንደ ብቸኛ አማራጭ ያደረጉት በመሆኑ አንድ ሰኔ ሁለትነት ጠቅመና ደበሪያ ያለ የሚል አስተዋደር ቤተሰባችንን ቅልፍ ነስቶን የመጪው ዘመን የአማራ ህዝብ ረሃብ ከፊታችን ተደቅኖ ባለበት በዚህ ሰዓት አብይ አህመድ በአማራ ህዝብ ላይ ከጦርነት መልስ ጦርነት ከፍቶ እጅግ ለከፋ በደል ዳርጎን ሳለ በሸረፊ ሳንቲም የተከበረውና ዋጋ የተከፈለበት ያለውን የአማራን ትግል ለማኮላሸት የሚደረግ ጥረት ፈጽሞ ተቀባይነት የለውም። በተመሳሳይ አሁን ባለንበት ዘመን የአዲስ አበባ ህዝብ እጅግ አደገኛ ችግር ውስጥ ነው። አዲስ አበባም ችግር ውስጥ ናትም። አዲስ አበባ በጠና ታማለችም። የጣይቱ ከተማ አዲስ አበባም ታማለችም። ያችን የምትመስል ውብ የጥቅምት አበባ ዛሬ ምች እንደመታው ተክል መጠውለጓ እየተነገረ ነው። አዲስ አበባ ዜጎች የሚሰቃዩባት ሰፊ እስር ቤት ሆናለች። ጭር ስለማይወደው የአብይ አህመድ የብልጽግና መንግስት ትላንትና ነዋር መስጊድ ላይ በከፈተው ተኩስ ከከተማዋ ስትታመስ ውላለች አምሽታለች። ሙስሊም ወደ አደባባይ ወጥቷል። የሞቱና ቆሰሉ ሰዎች እንዳሉ እየተነገረ ነው። ይሄ መርካቶ ነዋር መስጊድ ላይ የተጀመረው ተቃውሞ የገሪቱን ሁሉ አዳርሷታል። በኦሮሚያ፣ በአፋር፣ በሶማሌ፣ በሐረርና በአማራ ከፍተኛ ተቃውሞ ሲስተናገድና ይሰነበተው ይሄ በኋላ ጠሮዎች ማህበር የተሰበሰበው መንግስት ሀገር ማስተዳደር ስላልቻለም በየቦታው መጽቀዘቅሳል፣ ሽብር ይዘራል፣ ሞት ይደግሳል፣ ቀብር ያስፈጽማል። የአዲስ አበባን ህዝብ ይሻገር በሚል አዲስ ከተማ ከቦ በረሃብና በችግር መምታት አጀንዳ ያደረገው ኦሮሞማ መንግስት ፕሮጀክት በመቶ ሺህ የሚቆጠሩ ቤተሰቦችን አፈረሰም። ቤቶቹን አፈረሰ፣ ቤተሰቦችን አፈናቀለም። በዚህ ሰበብ ከአንድ ሚሊዮን በላይ የከተማ ነዋሪዎች የጎዳና ሰዎች ሆነዋል። የከተማ ነዋሪዎች እሳት በሆነ የኑሮ ውድነት ይሰቃያል። በአጠቃላይ አዲስ አበባም በጠና ታማለች። ከመሆ የጠነከረ ሐኪም እንደሚያስፈልጋ ጥያቄ ውስጥ የሚገባ አይደለም። ከሶስት ወር በፊት አድዋን አታከብረውም ብሎ በከተማ ህዝብ ላይ እና በቤተ ክርስቲያን ላይ የጦር ማዕተብ አውርዶ ይታወሳል። የአገዛዙ መልክ እውነተኛ ማንነቱና ትክክለኛ ገጽታው እየታየ ነው። መንገዶቹ ሁሉ ወዴት እንደሚወስዱን ለመግለጽ ነቢይ መሆን አይጠይቅም። በምኒልክ አደባባይ የአድዋ ድል እንዳይከበር መደረጉም ነገ ወዴት መሄድ እንደፈለጉ እየነገሩ ነው። ይሳካል አይሳካም የሚለው እንዳለ ሆኖም አዲስ አበባን ስሟን ቀይሮ ወደ ኦሮሚያ ክልል የመጠቅለል ውሳኔም ከጥረት ጠረጴዛ ላይ እየተቀመጠ ፋይል ነው። የኦሮሚያ ብልጽግና የሆነ ግን አጀንዳም አንድ በአንድ በማስፈጸም ላይ ይገኛል። ከእንግዲህ ሸኔ ሰው ማረድ አያስፈልገውም። ኦነግ ነፍጥ ተሸክሞ ጫካ ለጫካ መርመጥመት ትርጉም የለውም። በኢትዮጵያ ስም የሚምለው በገብር ኢትዮጵያን የሚገዘግዝ መንግስት አጀንዳቸውን በቀደም ተከተል እያስፈጸመላቸው ነው። አማራዎች በደንብ አስተውሉም። ኦነግ ሸኔም ፍለጋ አትሄዱም። ያርዳል ይጨፈጭፋል ብላችሁ ስትረግሙት ተከሱት ከኖራችሁት ቡድን ላይ የጠነቆላችሁን ጣጣ አንሱትም። ኦነግ ሸኔ ጦስ ዶሮ ነው። ፈጻሚ አስፈጻሚውም የአብይ አህመድ የኦሮሞ ብልጽግና ነው። ይህ ኋላቀር መንግስት ባለፈው ዓመት መጅሊሱን አፈረሰው። በዚህ የተቃውሞ አልነበረም። በመቀጠል ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ሲኖዶስ ላይ መጣም። ይሄ ግን በቀላሉ መሳካት አልቻለም። ዛሬ በአዲስ አበባ ባለተራንም ብሎ ከሚያስቡ ሰዎች በስተቀር በሆነም ምቹ አይደለችም። አዲስ አበባ ታሪካዊ ቅርሶቿ አፈርሶ ነባር የከተማ ነዋሪዎች አቡርጃስ እየተሳደዱ ነዋሪዎች በረሃብና በችግር እየተሰቃዩ የሚኖሩባት በሽተኛ ከተማ ሆናለች። መገናኛ አደባባይ በሁለት ክራንች ቆሞ እግሩን እያንቀጠቀጠ የሚለምን እንደለማኝ ነበረም። ዛሬ በባህር ዳር ፒያሳ አደባባይ አካባቢ አዲስ አበባ ይለምን እንደነበረ ሆኖ ሲለምን አገኘሁትም። ሄጄ ከተዋወቁት በኋላ አዲስ አበባ እንደማውቀው ነግሬው ለምን እዚህ እንደመጣ ጠየቅኩትም። አሁን አዲስ አበባ ለማኞች ምቹ አይደለችም አለኝም። ነገር ሁሉ ይገርማል። አሁን አዲስ አበባ ለነዋሪዎች ምቹ አይደለችም፣ የኋላቀሮች መናኸሪያ ሆናለችም። እኔ ለአዲስ አበባ የምመኘው ልክ ንጉሠ ነገሥት ኃይለ ሥላሴ
አድርጎት እንደነበረው ነው። ከሁሉም የኢትዮጵያ አካባቢዎች በስነ ጽሁፍ፣ በቲያትር፣ በሙዚቃም፣ በፊልም፣ በምርምር፣ በፍልስፍና፣ በታሪክና በሌሎች ሙያዎች የተራቀቁ ሰዎች የሚኖርባት፣ ባለሙያዎች የሚሰማሩባት የኢትዮጵያ ዋና ከተማ እንድትሆን ነው።